እሺ እንዴት ናችሁ ውድ የቶም ቱቶሪያል ተከታታዮች? ዛሬ ስለ C++ ነው ማስረዳችሁ። ባለፈው እንደነገርኳችሁ ዛሬ እንዴት አድርገን ፎር ሉፕን በመጠቀም ፋክቶሪያል መስራት እንችላለን የሚለውን በሚገባ ማሳያችሁ ነው የሚሆነው። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ቻናሉን ላይክ፣ ሼር እና ሰብስክራይብ ማድረግ አትርሱ። ምክንያቱም በየቀኑ የምንሰራቸው አዳዲስ የC++ ቱቶሪያሎችን የማግኘት እድሉ ይኖራችኋል ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ባለፈው እንደነገርኳችሁ ፎር ሉፕ ክሬት ስታደርጉ ሶስት ነገሮችን አድ ማድረግ አለባችሁ ብያችኋለሁ። ያ ምንድነው? አንደኛ ቫሪያብላችሁ ኢኒሻላይዝ ማድረግ አለባችሁ። ዘን ብሬክ ስቴትመንት ወይ ደግሞ ብሬክ ምን ጋር ሲደርስ ነው ይሄ ሉፕ ተርሚኔት ማድረግ ያለበት ወይ ማቆም ያለበት የሚለውን ጀስት ኢንክሉድ ማድረግ አለባችሁ። እና መጨረሻው ደግሞ ምንድነው? ኢንክሪመንት ወይም ዲክሪመንት ማድረግ ነው። ወይ መጨመር ነው ወይ መቀነስ ነው። አሁን ዛሬ ጀስት ፋክቶሪያል ነው ብያችሁ የምሰራው ብያችኋለሁ። በሁለት ቫሪያብል ክሬት ላድርግ። አንደኛው ምንድነው? ኢንት ፋክት ጀስት ፋክቶሪያሉን የሚሰራልኝ ወይ ደግሞ ፋክቶሪያሉን ጀስት ስቶር የሚሆንበት ቫሪያብል ማለት ነው። ኢንት ፋክቶሪያል እና ኢንት ኤን ጀስት የምቀበለው ቫሪያብል ኤን ልበለውና አሁን ጀስት የምቀበለው ቫሪያብል ምንድነው? የዛን ቁጥር ፋክቶሪያል እንዲሰራልኝ ነው ፈልገው። ምንድነው የምለው ማለት ነው? ጀስት enter the number ሚል ዲስፕሌይ አድርጋለሁ ማለት ነው። አሁን ከዛ ምንድነው ባለፈው ያልኳችሁ ሲን ኦፕሬሽን መጠቀም ቫሪያብል ከኪቦርድ ወይም ደግሞ ቁጥር ከኪቦርድ ማስገባት ትችላላችሁ ማለት ነው። ኤን ልበለው ለምሳሌ ኤን ነው የምፈልገው። አሁን ጀስት ቁጥሩን አስገባው። ዘን ከዛ በኋላ ምንድነው ስራዬ ማለት ነው? ፋክቶሪያል መስራት ነው። አሁን ፎር ሉፕ ላይ ገባና ምንድነው ማድረገው ማለት ነው? አይን ወይም ደግሞ አዲስ ቫሪያብል ክሬት አደርጋለሁ እንደቀደሙ እንዳልኳችሁ ኢንት አይ ኢኳል ዊዝ ፋክቶሪያል ያደርጋችሁ ምንድነው? ለምሳሌ 10 ፋክቶሪያል ሲባሉ 10 ከ10 ጀምርና 10 ሲባዛ በ9 ሲባዛ በ8 ኤን ሶን እያለ እስከ መጨረሻው እስከ 1 ድረስ ይሄዳል ማለት ነው። አሁን አይን ከስንት ልነሳ ማለት ነው? ጀስት ከኤን እነሳለሁ ማለት ነው። ምክንያቱም ከኤን ነው ማባዛት የሚጀምረው ማለት ነው። ኤን ዋት አይ ለዛ ነው ኳሊቲ 1 ምክንያቱም እስከ 1 ነው የሚሄደው። እስከ 0 ከሄድኩኝ ሙሉ ስቶር የተደረገውን ቁጥር ወደ 0 ይቀይርብኛል ማለት ነው። አይ ለዛን ኦር ኢኳል ማለት ይችላልላችሁ ኢኳል ቱ 1 ኤን ዘን ምንድነው ማድረግ ያለበት? አይ ዘን አሁን እዚህ ጋር የተነሳው ከትልቅ ቁጥር ነው። ምንድነው ዲክሪመንት የሚያደርግ ማድረግ ያለብኝ በየስንቱ በእያንዳንዱ ማለት ነው። ማይነስ ማለት ይችላልላችሁ ማለት ነው። አሁን ጀስት ፎር ሉፕ በሚገባ ጨርሻለሁ። አሁን ፎር ሉፕ ሳይት ያለኝ ኦፕሬሽን ምንድነው የሚለውን ደግሞ እስኪ አብረን እንይ ማለት ነው። አሁን ጀስት እያበዛን የሚሄደው አሁን ምንድነው ማድረግ ያለብን ማለት ነው? ጀስት ፋክትን ከምንድነው ማስነሳው ማለት ነው? ከአንድ አስነሳለሁ ከፈለጋችሁ ኢኒሻላይዝ ታደርጉ ፋክቶሪያልን አንድ ማለት ትችላላችሁ ማለት ነው። አሁን ፋክት ኢኳል ዊዝ ፋክት ታይምስ ኤን ማለት ነው። ጀስት ፋክት አንድ ነበረች፣ አንድ ሲባዛ በኤን መጀመሪያ ምንድነው ዲስፕሌይ የሚሆነው ማለት ነው? ኤን የሆነ እዙልኝ ይወጣል ማለት ነው። መጨረሻ ላይ ምንድነው ልክ ሉፑ ሲጨርስ የሚወጣው ቁጥር ፋክቶሪያል መሆን አለበት ማለት ነው። the factorial of the number is ስለዚህ ጋር ምንድነው የምታስገቡት ማለት ነው? ፋክት ስፔስ የጨመረበት እዚህ ጋር ፋክት አሁን ልክ እንትኑ እንደጨረሰ ምንድነው ፋክቶሪያሉን የነበረውን ፋክቶሪያል ያስገባልኛል ማለት ነው። አሁን ይሄንን ቢውልድ ኤንድ ራን ልበለው። ራን አድርግ። አሁን ኢንተር ዘ ነምበር እያለኝ ነው። የፈለጋችሁትን ቁጥር ማስገባት ትችላላችሁ ብያችኋለሁ። እንደነገርኳችሁ ለምሳሌ አሁን የምናውቀው ፋክቶሪያል 2 ላስገባችሁ ወይ ደግሞ 4 ላስገባና ኢንተር ሱታላችሁ። እዚህ ጋር አንድ ኢረር አለ። እሱ ምንድነው ኢረሩ?
ኦኬ እዚህ ጋር ኤረር ተስቻለሁ ኤን ሳይሆን አይ ነው ማለት ያለብኝ ማለት ነው አይ ሜድ ኤ ሚስቴክ ሂር ኦልሶ አይ ግሬተር ኳል ሳይሆን ምንድነው አይ ግሬተር ኳል ቱ ነው መሆን ያለበት ምክንያቱም ከአንድ ነው መጣ ያለበት ሰጠው ቁጥር ወይስ ከአንድ ነው የሚበልጠው አሁን በሚገባ ይሰራል ማለት ነው ኢንተር ዘ ነምበር ይላል 4 አድርጋለሁ ማለት ነው 24 የሚለው ጀስት ዲስፕሌይ ይደረጋል ማለት ነው ፈለጋችሁ ለምሳሌ ትልቁ ቁጥር መስጠት ይችላልላችሁ ከፈለጋችሁ ቢውልድ ኢንተራል በረውና እዚህ ጋር ለምሳሌ 10 ልስጠው ከፈለጋችሁ 10 ስጠው የ10 ፋክቶሪያል ይሳተው ማለት ነው ይሄንን ከፈለጋችሁ በካልኩሌተር ቼክ ማድረግ ይችላልላችሁ 10 ሲባዛ በ9 ሲባዛ በ8 ኤንስ ሆነ ያደርጋችሁ ማለት ነው ይሄንን ይመስላል ማለት ነው አሁን እነኚህ ሉፕ ስቴትመንት ወይ ደግሞ እነኚህ ፎር ሉፕ ስቴትመንቶች አንደኛው አፕሊኬሽን ምንድነው ይሄንን ፋክቶሪያል ለመስራት ነው ማለት ነው በሚቀጥለው ቪዲዮ ደግሞ እንዴት አድርገን አርithmetic sequence በቀላሉ ሰም መፈለግ እንችላለን የሚለውን በሚገባ ማሳያችሁ ነው የሚሆነው በድጋሚ ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን ላይክ እና ሼር እንዲሁም ሰብስክራይብ ማድረግ አትርሱ thank you for watching